እንዴት ናችሁ? ሰላም ናችሁ ሆይ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ትንሽ ለየት ባለ ቪዲዮ ነው የመጣሁት። ከላይ ስትገቡ ያያችሁት የቅቤ አወጣጥ ነው ዛሬ ማሳያችሁ። የእረፍት ቀኔ ነው ዛሬ እና እኔ እረፍት ማረፍ ስፈልግ እንዴት እንደማሳልፍ ማለት በቀላሉ ማረፍ እንድንችል እንዴት ማድረግ እንዳለብን ከኔ ትንሽ ከጠቀማችሁ እንድትማሩ ብዬ ነው። እኔ ሁሉ ጊዜ ስሰራ ነው የምታዩኝ፣ ግን ደግሞ በብልጠት ካሳለፍ ነው ብዙ ቀን በእረፍት ማሳለፍ እንችላለን። በእርግጥ የምሰራም ቀን በጣም ብዙ ሰዓቶችን አርፋለሁኝ። ማለት መጠቀም ያለብንን ሰዓት በትክክል ከተጠቀምነው በደንብ ማረፍ እንችላለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን እንደምታዩኝ በጣም ሙቀት ነው። በጓሮ በኩል በቤቴ ጓሮ ቁጭ ብዬ ቡናዬን እየጠጣሁ ምሳዬን እየበላሁ ነው። ምሳዬን ይሄንን ትላንትና ጎመን ከቺክን ጋር የሰራሁት ነው። እዚህ ጋር ድንች ወጣለኝ እና ዛሬ ስለማርፍ ያለኝን ምሳ ላይ እንደዚህ ይበላለሁ ማለት ነው። እራትም ላለመስራት ይሄንን ቺክኑን ትላንትና ሳዘጋጅ ቺክን አዘጋጅቼ ቀምም ያስቀመጥኩት አለ። እሱን ግልብጥ አድርጌ ብቻ ኦቨን አስገብቼ የተቀቀለ ሩዝ አለኝ፣ እሱን መስጠት ነው። ስለዚህ አልሰራም ማለት ነው። እራት ቁርስም እንዴት አድርጌ እንዳሳለፍኩኝ አሳያችኋለሁኝ። ተከታተሉ። ጧት ሁሉ ጊዜ እንደማረገው ተነስቼ ያው ሩቲን የምናረገው ነገር አይደል የምንተጣጥበው ምናምን፣ እሱን ካረኩ በኋላ ቁርሴን እዚህ ጋር አንድ አቮካዶ፣ ሽንኩርት ደቆ የተከተፈና ደቆ የተከተፈ ቃሪያ ተጨምሮበታል። አቮካዶ፣ የወይራ ዘይት ትንሽ እና ትንሽ ጨው። በጣም የምወደው ቁርስ ሁሉ ጊዜ ብንበላው ጤነኛ የሆነ ማለት ነው። ይሄን ዳቦዬን ቀባለሁ። ያው ቁርሴ አቮካዶ በዳቦ አዘጋጀሁ። እዚህ ጋር ሲናመን ሻይ አፈላሁ። አሁን እስከ 10 ሰዓት ድረስ በዚህ በአሜሪካ 10 ሰዓት የምንለው በኢትዮጵያ ጧት 4 ሰዓት ማለት ነው። እስከዛ ድረስ ምንም የምሰራው ስራ የለም፣ አርፋለሁ። ትንሹን ልጄን እረዳለሁ። ኦንላይን የሚማረውን ትንሽ ስለሆነ ትንሽ ይፈልጋል እርዳታ፣ እሱን እረዳለሁ፣ አርፋለሁ። ከዛ በኋላ ደግሞ እንገናኛለን። እሺ፣ እዚህ ጋር እንደምታዩት ሄቪ ክሬም የሚለውን አዘጋጅቻለሁኝ። ሁሉ ጊዜም ስንጠቀም ቅቤ ለማውጣት ከፍሪጅ ውስጥ ቀጥታ እንደወጣ ባንጠቀም ጥሩ ነው፣ ጥሩ ውጤት እንዲኖረው። ሩም ቴምፕሬቸር የሆነ ቢሆን በጣምም ያልሞቀ ቢሆን ጥሩ ነው። እንደዚህ ክሬሙን ከጨመርኩ በኋላ እዚህ ጋር አሁንም ቀዝቀዝ ያለ ውሃ ማለት ሙቅ ያልሆነ ቅልጥ ያደርግብናል፣ ቶሎ አይያዝልንም። እንደዛ እንዳይሆን ቀዝቀዝ ያለው ከዛ እንመታዋለን። መጀመሪያ በትንሹ መምታት ጀምራለሁ፣ ትንሽ እስኪያያዝ እንዳይረጭ።
ይሁት ለውጡን እየለየ ነው አያችሁ። አሁን እንደምታዩት ስለለየ እርጭት እያለ ነው። ከፈት ዘጋ እያረኩኝ እሰበስበዋለሁ። እንደዚህ ሳረግ ይሰበሰባል። የቀረውን በማጥለያ ማጥለል ይሻላል። እንደዚህ ሰብስቦልኛል። አሁን ይሄን ታች ያለውን በማጥለያ አጠለዋለሁ ማለት ነው። አሁን ይሄ ወተቱ ይሄ በረር ሚልክ የሚባለው ነው አይደል? ይሄንን አልደፋውም እኔ በኋላ ከዚህ በኋላ ያለውን እያጠብኩኝ ንጹህ ውሃ የሆነውን እደፋዋለሁ። ይሄኛው ግን ዳቦ መጋገር እንችላለን በዚህ ለብዙ ነገር ይሆናል። ያው እንዴት እንደተሰበሰበ እዩት። ይሄ ነገር በጣም ኪችን ኤዱ በጣም ቆንጆ ነው። እንዴት ስብስብ እንዳረገው እዚህ ውስጥም አለው ትንሽ ቅቤ ያለው እሷን አጠላትና ያው ቅቤው እንደዚህ ልይት ብሏል። እዚህ ጋር ያጥሳጠለው ያቀረችው ናት እቺ። ያው አጥልዬ ያገኘሁት ማለት ነው። ይሄ እዚህ ጋር ሳጠለው የቀረው ማለት ነው ይሄኛው። ይሄንም ለብቻ አደርግና ከእንደገና እሺ አሁንም መልሼ ጨምሬ ውሃ ቀዝቃዛ ውሃ በጣም ቀዝቃዛ ውሃ አድርጌ ትንሽ ትንሽ በደንብ ቀዝቃዛ ውሃ ጨመርኩበት ትንሽ እንዳይረጭ ነው። የቀረው ካለ ወተት እንዲወጣ ነው። እሺ አሁን ያው ሁለት ጊዜ የሚያወጣሁት ሁለት ጊዜ አወጣሁ ማለት ነው። አሁን ይሄንን በጣም የቀዘቀዘ በረዶ ያለው ውሃ እዚህ ጋር አስቀምጫለሁኝ። ላውጣው። እዚህ ጋር በረዶ ውስጡ ያለው ውሃ አለ። በረዶን አስቀርቼ ውሃውን ጨምራለሁ። ሌላም ጨምርበታለሁ አለሁኝ ደረቅ እንዲህ። ከዛ ቆራርጠን እንደ ምግብ ቅቤ መጠቀም እንችላለን። እንደፈለግን መጠቀም እንችላለን ማለት ነው። ለፀጉር ቅቤ መጠቀም እንችላለን። አብስለን ማንጠርም ይሄ የሚሻል ከሆነ ንገሩኝ። ይሄን ደግሞ እኔ ዳቦ ጋግርበታለሁ። በጣም ውሃ የሆነውን ደፋሁት ወደ መጨረሻ ላይ ሳጥበት የነበረው። ይሄኛው ግን መጀመሪያ የወጣው ወተት ማለት ነው። ዳቦ ጋግርበታለሁ። በርጎ እንጋግራለን፣ በወተት እንጋግራለን አይደል? ለዛ ማለት ነው። ቡና እንጠጣ። ይሄንን የማሳያችሁ ካጠገባችሁ ማንም እንኳን ባይኖር
እራሳችሁ የሚያስደስታችሁን ነገር ከማድረግ ወደ ኋላ እንዳትሉ ነው። እኔ አሁን እረፍት ቀኔ ነው። ፊቴን አላሳያችሁም እንጂ እርድ ተለቅልቅ ያለው ፊቴን ቅቤ ተቀብቻለሁ። አሁን ያወጣሁትን ቅቤ ጸጉሬ ላይ ተቀብቻለሁኝ። ስለዚህ ቅስቅስ ብሎ ጭንቅላቴ ደስ ብሎኝ ብዙ አላቆየውም። አልወድም እኔ ማለት ማሳደር ምናምን አልወድም። እዚህ ቁጭ ብዬ እየተዝናናው ውጭ ላይ ስለሆንኩኝ ሌላ ነገር ማየት ስለማልችል ሶሻል ሚዲያ ላይ አንዳንድ ነገር እያየው ከሰዓት በኋላ ስለሆነ ልጆች ወደ ወዲህ ሲሉ እየተከታተልኩኝ ቅቤው 3 ሰዓት 4 ሰዓት ላይ ከቆየ በኋላ ትጥብጥብ በላለሁ ማለት ነው። እሺ ይሄ የምታዩት በዚህ ፕላግ አድርጌ የተገዛ ቀን በደንብ አርጌ አጥቤ ሌላ ጊዜ እንደማደርገው ዘፍዝፌም ብዬ አጥቤ ቀምሜ በዚህ ፕላግ ፍሪጅ ውስጥ አስቀምጠዋለሁ። የተወሰነውን ማለት ነው። ግማሹን ደግሞ ታጥቦ እንደዚሁ እንትን ብሎ ለሌላ ነገር ልጠቀመው የምፈልገውን ደግሞ በሌላ ዚህ ፕላግ ከፍዬ አስቀምጣለሁ። የተቀመመና ያልተቀመመ እንደመጣ ዝም ብዬ ፍሪጅ ውስጥ አላደርገውም ማለት ነው። ያው ዶሮዬ ወጣ። በጣም ቆንጆ። ከዚህ በፊት ሰርቻለሁ። ያላያችሁ ያኔ ሄዳችሁ እዩት። በጣም ቆንጆ፣ በጣም ጣፋጭ የተቀቀለ ሩዝ እዚህ ጋር አለኝ። ይሄንን ፈርከስ ፈርከስ አድርጌው ነው ሶሱ ወደ ውስጡ እንዲገባው በቀላሉ ትኩስ ነገር ቀድመን በማዘጋጀታችን እንደዚህ እሺ የዛሬው ቪዲዮ ይሄንን ይመስል ነበር። እንደምታዩኝ እርድና ማር ተቀብቼ ነበር እንደነገርኳችሁ። ታጠብኩት። ሲቆይ ትንሽ ድርቅ ሲል እንትን ይላል፣ ይረብሻል፣ ጭምድድ ያረጋል። ቅቤ ይሄው ሙቀት ላይ የሆንኩት ስቲም ነገር እንዲሆንልኝ ብዬ ነው። ቤት ውስጥም እንዳይሸታቸው እዚህ 3 ሰዓት 4 ሰዓት ንፋስ ላይ ከቆየው እንትን ላይ ሙቀት ላይ ከቆየው በኋላ ቅልጥ ሲል ከዚህ በኋላ ገብቼ ተጣጣባለሁ ማለት ነው። እኔ ማሳያችሁ ይሄንን ሌላ አላማ የለውም። ራሳችንን ያው መጠበቅ እንዳለብን ነው። እኔ በጣም ቢዚ ነኝ። የ4 ልጆች እናት ነኝ። እሰራለሁ፣ ዩቲዩብ እሰራለሁ እና እንደዛም ሆኖ ግን ሰዓታችሁን በትክክል ከተጠቀማችሁ ምንም ነገር ማድረግ በጣም ቀላል ነው። በጣም ነው ማርፈው። እኔ በጣም ብዙ ነው እረፍቴ እንደዚህም እየሰራው ማለት ነው። ለምን ሰዓቴን በትክክል ስለምጠቀም ማለት ነው። እንደኔ እናንተም እንድትበረቱ ነው የምነግራችሁ። በምንም ውስጥ ብትሆኑ ራሳችሁን እንድትጠብቁ ነው። ቅቤ የማትወዱ ደግሞ እኔ አሁን ብዙ ጊዜ ቅቤ የማይመቸኝ ሲሆን ኮኮናት ኦይል ከመታጠቤ በፊት ሁሉ ጊዜ ጸጉሬን እንደ ቅቤ አድርጌ ታጥቤ እንደዚሁ አቆይቸው ነው የምታጠበው። እንደዛ ማድረግ ይቻላል። የምትወዱ እንደኔ ተጠቀሙ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።